ዛሬ በዚህ ፊልም አስገራሚ ነገር እንመለከታለን። በአንድ መስሪያ ቤት የሚሰሩ ወንድና ሴት ወደ ሊፍት ገብተው ሊፍቱ ሲበላሽባቸው ለሁለት ሶስት ቀንም ማንንም ሳይደርስላቸው ሲቀርና እዛው እንዳሉ በማከላቸው ስለሚፈጠረው አስገራሚ ታሪክ እንመለከታለን። ሰላም ቤተሰቦች፣ ዛሬ ዳውን የተሰኘ ምርጥ የሆሊውድ ትሬለር ፊልምን አጭር ገለጻ አድርግላችኋለሁ። ፊልሙ እጅግ ተወዳጅ ስለሆነ እናንተም ያለመሰልቸት ትመለከቱታላችሁ። ፊልማችን ሲጀምር ዋና ተዋናይ የሆነችውን ጄኒፈርን በስራ ገበቷ ላይ ስራዋን እየሰራች እናገኛታለን። ዛሬ ሰዓት እላፊ እየሰራች ነው። አብሯትም ማንም ሰው የለም። ቢሆንም ስራዋን እየሰራች ነው። ለትንሽ ቀን ከፍቅረኛዋ ጋር ተጣልታ ነበር። በዚህ ምክንያትም ተለያይተዋል። በእረፍት ቀንም ሄዳ ልታስገርመው ፈለገች። ኢሜልም ጻፈች። ቢሆንም ሳትልከው ተወችው፣ ምክንያቱም ሰርፕራይዝ ልታደርገው ስለፈለገች። ቀጥለን እዚህ ጋር የወንድ መሪ ተዋናያችንን እናገኘዋለን። እሱም ስራ ጨርሶ ሊወጣ እየተዘጋጀ ነው። ሁለቱም ከተለያየ ፍሎር ወደ አንድ ሊፍት ይመጣሉ። በሊፍት ውስጥም ይገናኛሉ። እሷ ነፃነት እንዲሰማት ቀለል ብሎ ሊፍቱን ያዘዋል። ሊፍቱም መጓዝ ይጀምራል። በመሃልም ይቋረጣል። በሊፍቱ ውስጥ መብራት አለ፣ ነገር ግን የትኛውም የሊፍቱ በተን አልሰራ ይላቸዋል። እንዲሰራ ብዙ ነገር ሞከሩ፣ ግን ምንም ሊሰራ አልቻለም። ካሜራ መኖሩን ያስታወሱና እጃቸውን ያውለበልባሉ። ብዙ ጣሩ፣ ማንም ሰው ስላልነበረ ምላሽ አላገኙም። በስልካቸው ደውለው እርዳታ መጠየቅ ፈለጉ። ስልካቸውን ቢያወጡም ኔትወርክ ማግኘት ግን አልቻሉም። ጋየን ለጀኒፈር በዚህ መስሪያ ቤት በቅርብ ነው ስራ የጀመርኩት፣ ስለ ሊፍቱ ባህሪ ምንም ነገር አላውቅም ይላታል። ጀኒፈርም ሊፍቱ አልፎ አልፎ ድምፅ ያወጣ ስለነበር ለዚያም ይሆናል የተበላሸው ትለዋለች። ማት ጋየንም አንድ ሀሳብ ይመጣለታል። ምናልባት በሊፍቱ ጣራ በኩል መውጫ ሊኖር ይችላል ብሎ ሙከራውን ጀመረ። ከዚህ ሊፍትማ በዚህ ጣራ በኩል መውጫ ይኖረዋል ይልና ጣራውን ቢንጠራራ አልደርስ ሲለው ጀኒፈርን በትከሻው ላይ ሽኮኮ አድርጎ መውጫ መንገድ ካለ እንድታጣራ ይሸከማታል። ነገር ግን ምንም የለም። ብዙ ነገር ሞከሩ፣ ምንም መፍትሄ አጡ። አንድ ሰዓት አለፈው። ጀኒፈርም ተበሳጨች፣ ፍቅረኛዋን ሰርፕራይዝ እንዳታደርገው በረራው አምልጧታልና። ስትደካክም ማት ጋየን ውሃ ያቀብላታል። ጀኒፈር ግን ልትቀበለው ፈቃደኛ አትሆንም። ጋየንም እጃችን ላይ አንድ ውሃና አንድ ወይን ብቻ ነው ያለው፣ ለወይኑም መክፈቻ አለኝ ብሎ መክፈቻ አውጥቶ ያሳያታል። ጀኒፈርም ውሃውን ትቀበለዋለች። በጉዳዩም ፈገግ ይሰኛሉ። እሷም አንድ ቸኮሌት አውጥታ ተሰጠውና ከዚህ በኋላ ለተወሰነ ጊዜ ያለንን እኩል መካፈላችን ግድ ይላል፣ ምክንያቱም መስሪያ ቤቱ ወደ ስራ እስኪመለስ 5 ቀን ይፈጃል ትለዋለች። በእንዲህ እንዳሉ ሰዓታት ይነግዷሉ። ጀኒፈር ሽንት ያስጨንቋታል። ቢሆንም በማት ጋየን ፊት መጸዳዳቱ ይከብዳታል። ጋየን ግን ውሃ መጠጫውን እያቃበለ ይህ የተፈጥሮ ግዴታ ነው፣ ይህን ለማድረግ ምንም ማፈር አያስፈልግም ብሎ ይዞርላታል። እሷም ሽንቷን ትገላገላለች። የደረሰባቸውንም እውነታ አምነው ይቀበላሉ። የሁለቱንም ድንገተኛ ክስተት በስዕል ግድግዳው ላይ አሰፈረች። ጋየን ፍቅረኛ አለክ እንዴ? ምናልባት ከቤት ሳትመጣ ስትቀር ለፖሊስ ደውላ ልትነግር የምትችል ብላ ትለዋለች። ማት ጋይ አረ ምንም የለኝም ብሎ ይመልስላታል። ጀኒፈርም ፍቅረኛዬን ተጣልቼ ነበር፣ ዛሬ ግን ቤቱ በመሄድ ላስገርመው ነበር፣ ስለዚህ ጉዳይ ደግሞ አልነገርኩትም ስትለው በተወሰነ መልኩ ነገራችን ይገናኛል ይላታል። የወይን ጠርሙሱን ከፈተው። ጊዜ ለማሳለፍም አንዳቸው የአንዳቸውን መልክ መሳል ጀመሩ። ጋየን የእሷን ስዕል ቆንጆ አድርጎ ሲስል፣ እሷ ግን አስቂኝና አስጠሊታ ስዕል አሳየችው። በዚህ ቅር እንዳለው ስታይ በጣም ስለወደድኩልህ የስልኬ ፕሮፋይል አድርገዋለሁ ብላ በስልኳ ፎቶ ታነሳዋለች። ብዙ ነገሮችን ከተነጋገሩ በኋላ መቀራረብ ይጀምራሉ። አስቂኝ ታሪካቸውን መቀራረጽ ይጀምራሉ። ጀኒፈርም በተራዋ ከፍቅረኛዬ ጋር በላይብረሪ ውስጥ ፍቅር እንደሰሩ ትነግረዋለች። ማት ጋየንም እንደ ማፈር እያለ የራሱን ይቀጥላል። ከአንዲት ቆንጆ ልጅ ጋር መኪና ውስጥ ፍቅር ሰርቼ ነበር ይላታል። ይህን ሲነግራት ጀኒፈር ላይ እየተመሰጠ ነበር። የሆነ ነገሩ ስለተመቻት ለፍቃዱ ትገዛለች። በዛው ፍጥነት አሪፍ የፍቅር ጊዜ ያሳልፋሉ። ፍቅር ከሰሩ በኋላ ጋየን በአንቺ ፍቅር ተይዣለሁ ይላታል። ነገሩ ለጀኒፈር ግራ ይገባታል። እናም አሁን በመሃላችን የተፈጠረውን መርሳት አለብን፣ እኔም ፍቅረኛዬን በጣም አፈቅረዋለሁ፣ እሱ ጋር መሄድ ነው የምፈልገው ትላለች። ጋየን በሰማው ነገር ያዝናል። በመሃላችን ግንኙነት የመሰረተን መስሎኝ ነበር እና ምንም አይሰማሽም ይላታል። ጀኒፈርም ምንም የለም ትለዋለች። ከፍቅረኛዋ ጋር ለአመታት እንደቆዩ ማወቁን ሲነግራት ትደነግጣለች። በአንድ በተዘጋ ሊፍት ውስጥ በቅርበት ሆነው ያን ያህል ደግሞ መራረቃቸውን ሲያስብ አይኑ እንባ ያዝላል። ጀኒፈር
አላውቅህም አታውቀኝም ለምን እንዲህ ይሰማሃል ስትለው ስልኩን አውጥቶ በሲሲቲቪ ካሜራ ዘውትር ለስራ ስትመጣና ስትሄድ እሷን ብቻ እንደሚያየት ይነግራታል። ደውነታው ጋይና አስቀድሞ ውሸቱን ነበር የመስራ ቤቱ አካውንታንት ነኝ ብሎ የተዋወቃት። በርግጥ ጥበቃ ላይ ነበር ስራውን የሚሰራው። ይህን ሁሉ ነገርም እሱ እንዳቀደው ይናዘዛል። ከጀኒፈር ጋር ራሱን ለማግባባት አጋጣሚ ያስፈልግ እንደነበር ጀኒፈር ስሜቱ እንድትረዳለትም ብሎ ይህን ሁሉ እንደፈጸመ ተርኮ ከኪሱ የሊፍቱን ቁልፍ አውጥቶ ያስነሳዋል። ጀኒፈርም በቁጣ ለሰራኸው ስራ ዋጋህን ትከፍላለህ፣ ሁሉንም ነገር ለፖሊስ እነግራለሁ ትለዋለች። ይህን እንደሰማ ሊፍቱን ይዘጋል። ጄኒፈርም ፈርታ ሊፍቱን ለማስነሳት ትሞክራለች። ጋይንም ይዞ ላይ ይጥላታል። ጄኒፈር ሊፍቱን ለመክፈት ስትታገል ቁልፉ ተሰብሮ ነበር። አሁን ሊፍት ውስጥ ሁለቱም የእውነት ተጠምደዋል። ጄኒፈር ተናዳ ባደረገችው ጫማ አናቱን ብላ ራሱን ታስተዋለች። በሕይወት መኖሩን ልታረጋግጥ ስትጠጋ ድንገት ይነሳና ራሷን እንድትስት አድርጎ ይጎዳታል። ራሷን ስታ ስትነቃ ጋይን እንዲላታል፣ ቆንጆ እቅድ ነበር ያቀድኩት። እርስ በርሳችን በደንብ እስከተዋወቅንበት ሰዓት ድረስ ሰላም ነበር። የሚያሳዝነውም ይህ ሁሉ በዚህ ሰዓት ተዋውቀን ተቀራርበን አብረን ሆነን እናም አሁን ተለያየን። ይህን ሰምታ ትናድዳለች። ጄኒፈር ለፍቅረኛዋ ያዘጋጀችውን ስጦታ አውጥቶ ይመለከተዋል። በውስጡ አሪፍ ሸሚዝ ነበር። ጋይንም ይለብሰዋል። ጋይን ጋርም አንድ ስጦታ ዕቃ አለ። በውስጡም ላይተርና መቁረጫ አለበት። ጋይን በንዴት የሊፍቱ መብራት ሰባበረው። አንድ ሐሳብም መጣለት። መብራት ለማግኘት አንድ ነገርም አይጠፋም አለ። በሽንት መሽኛውም ጣራውን ሰብሮ ከፈተው። ጄኒፈርንም ነይና አርጅኝ፣ እኔ ወደ ላይ ሄድና ከውጭ በኩል ሊፍቱን እከፍተዋለሁ ይላታል። ልታምነው ግን አልቻለችም። እኔ ስለማልከብድ ወደ ላይ ላከኝና በፍጥነት ከውጭ በኩል ሊፍቱን እከፍትልሃለሁ ትለዋለች። በጣም ተጠራጠረ። ብዙ ነገሮችን አብረን አሳልፈናል፣ ከዚህ በኋላ ለምን አንተን እከዳለሁ? ልታምነኝ ይገባል ብላ ታግባባዋለች። ወደ ላይ ያስወጣታል። ከላይ እንደወጣችም አፍንጫ ላስ ትለዋለች። ማትጋይም ውጭ ልብሶቹን ቆራርጦ በመቀጣጠል ገመድ አበጅቶ ወደ ላይ ይወጣል። ጄኒፈርም በጣም ርቃ ሄዳ ነበር። መውጫ በሩ ጋም ደርሳ ልትወጣ ስትል ጋይን ከታች ደርሶባት ወደ ነበሩበት ሊፍት ይመልሳታል። ሁለቱም ከባድ ጉዳት ውስጥ ይሆናሉ። ጋይን ራሱን ስቶ ጄኒፈር ቀድማ ትነቃለች። ወደ ሐሳብ መጥቶላት የእሳት አደጋ ለመፍጠር ትዘገጃጃለች። ጋይን እንደነቃ የምታደርጊው ነገር ምንም ፋይዳ የለውም፣ እኛን ለማትረፍ ማንም መምጣት አይችልም ይላታል። ጄኒፈር በኃይል ትመታውና ወለሉ ላይ ትዘረረዋለች። ቀጥላም ሁለታችንም ከዚህ መውጣታችን አይቀርም፣ አሁን አንተ ያደረግከውን ሁሉ ትናዘዛለህ፣ እኔም በካሜራ የቀርጽና ለፍርድ ቤት እውነታውን አቀርባለሁ፣ ያለበለዚያ ስቃይን አበዛዋለሁ ትለዋለች። ጋይንም ባለችው መሰረት ያደረገውን ሁሉ አንድ በአንድ ይዘረዝርላታል። ጄኒፈርም በስተመጨረሻ ቆይ ይህን ሁሉ ነገር ማድረግ ለምን አስፈለገ ትለዋለች። ጋይንም ይመልስላታል። አንቺን ሁልጊዜ አይሻለሁ፣ በጣም ቆንጆ ነሽ። እንደ እድል ሆኖ ደግሞ እኔ ጥበቃ ላይ ነኝ። በዚህ የተነሳ አንቺን መቅረብና ማስገረም አልችልም። እኔ የቀድሞውኑ ጥበቃ አልነበረም ስራዬ። በአንድ መስሪያ ቤት አካውንታንት ነበርኩ። ብዙ ብርም ነበረኝ። በነገርኩሽ ታሪክ ውስጥ በመኪና ውስጥ አወጣኋት ያልኩሽን ልጅ በድንገት በእጄ ህይወቷ ያልፋል። ታስር ያለው ገንዘብ ስለነበረኝ በስድስት ወር ውስጥ ተለቅቄያለሁ። ከእስር ከተፈታሁኝ በኋላ ምንም ስራ መስራት አልቻልኩም። ማንም ሊቀጥረኝ አልቻለም። ቀስ በቀስ የገንዘብ ቀውስ ውስጥ ገባሁ። ከሱ ለመዳንም የጥበቃ ስራ ምርጫ ያደረግኩ። እናም ያለፈ ህይወቴን በድጋሚ ለመኖር ሰልምሻ ከአንቺ ጋር ይህን ቀመር ቀምሬ አሪፍ እቅድ አቀዱ። በቀጣይ ሲን ከማት ጋር የሚሰራው ጥበቃ ከፍቅረኛው ጋር አንድ አስገራሚ ነገር ላሳይሽ ብሎ ወደ መስሪያ ቤቱ ይዟት ይመጣል። እረፍት ወስዶ የወጣ ቢሆንም በአጋጣሚ ከፍቅረኛዋ ጋር መስሪያ ቤት ይከሰታል። ጋይንንም ፍለጋ ይዟዟራል። በአቅራቢያ አለመኖሩ ያስጨንቋል። በካሜራው ሁለቱንም በሊፍት ውስጥ ይመለከታቸዋል። በፍጥነት ለእርዳታ ወደ ሊፍቱ ያመራል። በትልቅ ብረትም ለመክፈት ይሞክራል። በትንሹ ይከፈትለታል። ጄኒፈርንም አይቶ መውረጃ ለማምጣት ወደኋላ ይመለሳል። ወደኋላም ተመልሶ የእጁን ቁልፍ ለማት ይወረውርለታል። ማትም ወደ ላይ ናለኝ የምትረዳኝ ነገር አለ ሲለው ዘልቆ ይገባል። ውስጥ እንደገባም ማት ይይዘውና ቀጥቅጦ ይገለዋል።
አስክሪኑንም እዛው ሊፍት ውስጥ ይተዋዋል። ጀኒፈርንም ተሸክሞ ኮፈን ውስጥ ያስገባታል። እንደጨረሰም ገላውን ታጥቦ ልብስ ይቀያይራል። ወደ ስራ ቦታው ተመልሶ ዳታዎቹን ሁሉ ያጠፋፋል። የጓደኛው ፍቅረኛም የት ነው ስትለው እንዴ እሱ እኮ ወጣ ይላታል። ወደ መውጫው በር ስታመራ እሷንም ይገላታል። ቀጥሎም በመኪናው ጀኒፈርን ይዞ ወደ አንድ ቦታ ይሰወራል። በቆሻሻ ማቃጠያ ነዳጅ አርከፍክፎ ሊያቃጥላት ነበር። ኮፈኑን ሊከፍት ዞር ሲል ጀኒፈር በሕይወት ነበረች። አናቱ ላይ በነዳጁ መቅጃ ጭንቅላቱን ትመታውና ወደ መኪናው ገብታ ወደፊት ትነዳለች። ዞራ ስትመለከት ማት ጋይን በሕይወት አለ። ቁጣዋን መቆጣጠር ይሳናትና ወደኋላ መኪናውን እየነዳች መታ ጋይንን ትጨርሰዋለች። ለእሷ ባዘጋጀው ቅርጫት ውስጥም ቤንዚል ጨምራ አቃጥላ ትገለዋለች። በዚህ እንዳለ ፊልሙ ያበቃል። ቤተሰቦቼ ፊልሙን ከወደዳችሁት ላይኩ የት አለ? ሀሳብ አስተያየትም ካለ ኮመንት ላይ እንጠብቃለን። ለሌሎች እንዲደርስም ከፈለጉ ሼር አድርጉት። ለቤተሰብነቱ አዲስ ከሆኑ ሰብስክራይብ አድርገው የደውል ምልክቷን ይጫኑ። ስለተመለከታችሁት እናመሰግናለን። ቀጣይ በአዲስ ፊልም እስክንገናኝ መልካም ቆይታ ይሁንላችሁ። ጃጊሶ ፊልሞች።